እሻውን ማን ያገባት ነው የኔ ልጅ ጌቶች ሙሉ ሲኒማ ቤቱ አጨበጨበ ፊልሙ ሲያል ስለሺ ታቀዋልሽ ስለሺ አደ ትርጉም በስለሺ መጀመሪያ ካንተ በፊት ነበር እሱ ስለሺ ዳቢ ይባላል ስለሺ ዳቢ ፍቅረኛም ነበርኝ ነበርች እንዶም በኔ ምክንያት ከቤተሰባው ጋር ሁሉ ተጣልታ ምናምን ነበር ለምን አንደኛ እኔ ጋር ብዙ ሴቶች ይመጣሉ ወንድሟ ጓደኛዬ ነበር የኔን ሁሉ በደንብ ያቀዋል ምን እንደሆነ ፍቅር አላቅም ነበር በኋላ ግን ገባኝ ልጅቷ ታግሳኝ ሸጥኩትና ውጭ ሀገር ለመሄድ ሙከራ አደረኩ ሚኒባስ ሸጠው አዎ እንደዚህ ተብሎ በቃ ተበላውን ገንዘቡንና አልሆነልኝም በቃ በዚህ ስል በዛ ስል እንዳልኩ ሸማሙ አለ ያማል አዎ አራት ጊዜ ኦፕሬሽን ሆኛለሁ የሽንትፊኛ ጥበት በተፈጥሮ በሚገርምሽ ግን ልክ ከመሜ ስነቃ ቻይናው መጥቶ በአማርኛ ነው ያናገረኝ እየሰራ አይደለም እየሰራው አይደለም ትዳር መስርታል አልመሰረትኩም በመሙ ምክንያት ከሴቶች ጋር ብዙ ለመዝለቅ ይቸገራል አዎ እና አሁን ደግሞ ምኖሩ እንዴት መሰለሽ ቨርቹዋል የሚባል መጥቷል የውርርድ የቁማር ለሱ አከራይቶት እዛ ቤት ውስጥ ነው መተኛው ዝም ብለ ተዳብለ አዎ ማለት ቀንቀን ይሰራሉ ማታ ማታ እዛ ነው ማጥፍ ምንም መንግታም የለም ቤትም የለም ይራስክ የለኝ ያለኝን እንዳለ ካጣው ረጅም ጊዜ ሆኖኛል አንዴ ሰው ከተወለደ በኋላ እድሜው ይቀንሳል እንጂ አይጨምርም እንደዚሁ በግርጅፉ የበደልኳቸው ካሉ ይቅርታ ቢያርጉልኝ ደስ ይለኛል ሰላም ጤና ይስጥልን ተመልካቾቻችን እንዴት ናችሁ በኢትዮጵያም ሆነ በአለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን እንዴት ናችሁ አርቲስት ገነት ንጋቱ ነኝ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ በ90ዎቹ መሰለኝ አካባቢ አይደል ትርጉም በስለሽና ትርጉም በጌች በስማን በጣም እንትን ብሎ ነበር እንደውም አንዳንዴ እንግሊዘኛ ተሳስተምና ምናምን ይሁን ነገር እናወራና ትርጉም በጌች ብሎ ምናምን ቀለል የተለመደ ሆኖ ነበር በጣምና እንኳን ደህና መጣህ እንኳን ደህና ቆየሽ እስቲ በጣም ተሰራቸው የነበሩት ነገሮች እስቲ ትንሽ አጭሩ ለተመልካቻችን ንገርልኝ መሰራቸው ስራዎች የነበሩ ያው ህንድ ፊልሞችን ማስተር ጎም ነው በሆት እንትዛር ታሙ የስበካ በጣም ነበር መጣብከኝ ግዜ ግን ምን አለበት እኔ ለዚህ ሁኔታ በመሰገል መሰገናል ምክንያቱም ባለመብቱ ሌላ ነው ያው እንደምታቂው በቀጥታ መጀመሪያ ቪዲዮ ቤት ውስጥ ሾው ቤት ውስጥ ነበር ብዙ ህዝብ ማልቁጭ ብለን ምን ተረጉመው ቀጥታ ነበር ላይቭ ቀጥታ ነበር እያየ ተረጉማለ ተመልካቾች አሉ እነሱ ማል አይከብድም ተመልካቾች ጌታቸው ድሪባን ይዘን መተናል ጌታቸው ድሪባ በ90ዎቹ ዓመተ ምህረት በተለይ በጣም ገነው የህንድ ፊልሞችን ሲተረጉሙ ከነበሩት ሰዎች ማል አንዱና ዋነኛው ነው ጌች እንዴት ነህ ጌች ሰላም ነው እንዴት ናችሁ ውድ ተመልካቾቻችን ሰላም ናችሁ ወይ ተርጓሚ ጌች ሆነኝ ትርጉም በጌቾ ነው ይመቻቹ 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 ከፍተ ነበር ቦታዎች የቪዲዮ ቤቶች ከፍተ ነበር ነው ወይስ ሰዎች ቀጥረው ነው መጀመሪያው ተቀጥሬ ነበር መሰለኝ ከዛ በኋላ ለራሴ ደሞ ጀመርኩ ከፈትክ አዎ ገቢ ጥሩ ነበር በጣም አሪፍ ነበር ሰው ይመጣል በቃ ተርጓሚ ጌቾ ነው ሲባል በቃ ሰው ይመጣ ነበር እና በደንብ ሰራ ነበር ማለት ነው ሰራ ነበር በደንብ አዎ የራስሽ ደሞ ሲሆን በጣም ስትራግል ታደርጋለሽ አዎ ጉልበትን በደንብ ያለን ነገር አዎ ሰዎችንም ለማስደሰት በወቅቱ እኔም ወጣት ስለነበርኩ በፓሽን ነበር የምሰራው እና በቃ አጋባለሁ ማለት ነው ውስጥ ስሜት ውስጥ ጋባለሁ ስሜት ውስጥ ጋባለሁ እና በጣም ብዙ ጊዜ የምፈራቸው ፊልሞች አሳዛኝ ፊልም ታለቅሳለህ አብረ ቀን ሙሉ ከኔ ጋር ይውላል አዘኑ በቃ እና በጣም ስሜታዊ ነኝ እንባዬ ሁሉ ይመጣል ማለት ነው የሚያስለቅስ ነገር ላይ ግን በቃ አልችልም ያለቀስክ ነው ተደረገ አይ በቃ አቆመውና እንትን እላለሁ የሚገርም ነው ማን አስተማረህ እንደኛ በማየት ነው እነተን ነው አዎ በማየት ነው ከኔ በፊት የሚያቁ ጓደኞቼ ነበሩ እና መርካቶ ምናልባት ድልበት ግላ አዳራሽ ካወቅሽው የሙዚቃ ምናምን ዝግጅት ይደረግ ነበር ሲኒማ ቤትም ነበር እዛ ሰፈር ግን ሙሉ 19 እና 18 ቀበሌ የሚባል ካላያንስ ቶስ ከታ ጀርባውን ጭምር ቪዲዮ ቤቶች ነበሩ ሾ ማሳያ እዛ ነበር ምናየው እና ያው አንድ አንድ ቃላት ለምሳሌ አሁን ነመስቴ ብል አንቺ ታቀብ ነመስቴ እንደዛ ይዝንድጊ ፒያር ምናምን ይታወቅ ነበር እና እንነጋገራለን ይሄ ምንድነው እየተባባለ ከሚያቁት ጋር አዎ ስንነጋገር እኔ ሳላቀው በጣም ብዙ አቃል እኔ የጉልበት ስራ ሰራ ነበር በቃ ልጆኛ አልሰራው ስራ የለም ሊስትሮ ሰርቻለሁ እሸከም ነበር እዛ ሰባተኛ ሸንኮራ ማከፋፊያ አለ ሸንኮራው ስጄ
ما بيجي سفره وشارة شرنا. أنت رجال كي يقف بقاري؟ عاونه بقاري تلا. بشكل. سكارات تيجينا بكازل. عندي فيلم بيتو شاكا بالي. أوكي. سيجارة مشيتنا بير. سينما ديسكاتا ما بير لا يمالتنو. أنا بوالا هي اللي جيزوني جبانا بس تترجم اللين سيل. دمو دكشي تاوري ليش؟ أنا سبب برشانو جبي. زكاباتي كن ما تربا. إيشاون ما لي أجاباتنو يعني اللي جيتوش. ستارغوم اللاتشو ستارغوم اللاتشو أنيم تمسكه النسوم تمسكته مولو سينما بيتوا أجابة أجابة في المسلسل كمان. هونت هنا؟ هونت كذا بكأنه سراي ما رجع لبيني الكل. ما كليت هنا عن يوم لاسب. آه عن كذا بفيت. سلاشين تاكو على سلاشين عدد ترغم بس سلاشين بس مجمع راك أنت بفتنا برضو. آه سلاشين دابي بالالو سلاشين دابي. تولد دين نرجعته ديس كتما يوم ركعت وكابي ليجوا سمو سباتين يامي بالاكاينو قبل يسرا سباتي بالال سونا برا يتر غمينا برا وزو مركاتو يراسو فيديو بيتنا برا ونا وزا فيديو بيتوس كوتشولو يتر غمة ليراسو نو فيديو بيتو أنا تننش لي سلام ماي جابا أني أنا أسكت بانم نكر أنا يا سات دعين سو عندي من دسارة إين نكر سلام ميتشل إين بسارة وبات أمر تاني عليني مسونو إني سبير ميون كوتو سونا مسونو آه وتأثرنا تندي تحصل في كبز يوستن قد يهان داني ترقم بس بجيتش سيبال آه زابو تالي يترقم كي يالي نورا بزوم دمسهن انفلو الدوت پرفورمانس نزا قالن كون أصابن سبسبا مسرات اندازي يفكر تياك وشي مطالو بياس آه قتمو يا قال بزوك انكي هاتم بزو كابلو جوي سنجلو جي مطالو مونيتم بزو من قتمو هال يا لكن بزو فكر تياك وشم نبرو فكرني أنا برج نبرج؟ آه نبرج نرجم جزيا سال فنال عندهم بني مكنيات كبير سبوا قولوا تطال تامنا من نبر نامن ياو عندنا أنا جابوز سيد وشي ما تعرف آه إكسبوجر على بيجي نو بتعم تقال أجنة تو آه بوز سيد وشي نيجا ما تعرفه ولا تانية بس لكم جيتشونا وي آه نزي النزينا قرو تشالو وندموا قاعدين يينا بير يسوا أوكي أنا يعني نقوله بدم بيأكل. يعني النجار النسو ودليل. ما الفلة بتم. ودليل وصدوه تال. بس وقت ونحن وتنشنيم زامزيم. على طرف من بعض. يا عفلا أدمي سلونا من دونا فكر على كم نبر. بوالا عن قبل. اللي جتوا تاج سان. بقى بدم مسمار أستاذ قبلتاي. عارف جزي أصالفن. ناني إندالكوش. بقى كترقوم ولا يا تاكسي منا من جمر كنا ما لا يا راسين من نيباس جزء كينا بير بس يبقى ترقوم ترقى بيت هاجينا بير من نيباس كم أجزاء بس كم أجزاء درس درشينا بير يا راسين مكافي شيء سلنا بير كذا ولا دمو بقى شات كوتنا وش أجر لمير مكارا درك من نيباس شتاه جنزة ثابلة ولاند منا من دزي ثابلو بقى ثابلة من جنزة بوننا بوقتو أربعة مستشفى تام بزونة بزات ما تشينو بزات أنا مست أكابين لا هكا منم مورالي منم ألتقود دم كترقو مركينا بير زين يا ولد تاكسي ولا قبل تاكسي راس شوفيرونا راسي وني ردات النت مسارنا بير ما لال نقدر كوش من جي جن بزوس راوج سرتشالو وده ترقو لما تأكابين جن ردات النت شوفيرم كذا بوالا ويتور دمو شوفيرونكم زام توكنا ودا اسوسا دمو منبرد فابريكام تقطركم كذا ملشي دمو ترغمون جمركم على واطام هولو مشكركرو تقطري علونلني بقى بزي سل بزي سل اندالكو شمامو الله انا يامحل اه وممو نو كذا برا علي ايسمامني ممطالو اني كن تورو ودالو يونه بوتا لي بقى ادناقفنيال ازي متچي كمنا نو مارق ولي من دون ميامن؟ يا شنت فيني أتبت بتفترون. عارات جزي وبريشنون يالو يا شنت فيني أتبت بتفترو. بقولو سو سبيتال ولا تجزي. تورايلوش أكبابي عند أليستادنو منامي باليجل لو سبيتال نبر أو يتن دون علاقم زا. عارات تنيونون كوت بالچا سبيتال نبر. نا وها عندك أنس. غرامان قد عندك أنس. لا من غرامان قد من. يا تعرفينيال بوزو كير كون آه. يا تعرفين أنا يدمو هو كمارك بتعامل موتو أنا يا مامي ما عندي غوازالو أنا النزي نعروش من كنشي تنش فات يا جنود ليبيا وست عندي تشاينا دكتور أيتوين هيدك ليبيا هيدا نبى إيش سدته مو كاكر اللي أنتن يا منوش تأثرين نبى أنا تنا زنبيجي تنا سكشيجي
لا من هيدك بقى بزي بشتا مكنيات بزو نگر ياتاو متاو مكنينم كندگنا غزيچي يشتكوت لكمنا علامانو دگامي گست شتهر شتهال بقى اون متاكمي تينهنيا مون አለبين تينهنيا كون كوچ اگر ميدالو ازيم بنگراچ لا وچ اگر ماسبو اگرين طلچي ساون عارف كمنا اگنيالو بميل نو بتام ميگرمش بزي يمم يتنسا ايلهنيا يچگوارا بشتنيونيالو رجم امت نو مداني چو سركوت መዳኒት ብቻ ነበር የሚታዘዝልኝ ማለት ፊኛው ተቆጥቶ ነው እንደዚህ የተባለ ጥበት ራሱ መሆኑን የታወቀው ማሽኑ ከመጣው ዲኑ ሲስኮስኮፒ የሚባለው አራት ኦፕሬሽን ኮንክ ባለ የታወቀው አይ ከዛ በፊት ከመሆኑ ከዛ በፊት ረጅም አመት መዳኒት ወስጄ ያለው ሲስኮስኮፒ ከታየው በኋላ ኦፕሬሽን ነው መሆኑን ያለበት አባልኩ ኦፕሬሽኑን ኩኝ አንድ ሁለት ወር ፋታየው ከዛ በኋላ መልሶ አመመኝ ድጋሚ ወንኩ ጳውሎስ ሆስፒታል አሉንም ጦራይሎች ሆስፒታል በአመቱ ድጋሚ ወንኩ ከዛ በኋላ ባልቻ ሆስፒታል ደሞ በሁለት አመቱ እርዳታ ሰብስቦልኝ በጣም አሙኝ ጠቁሬ አንድ ባለቤቱ ለኔ እንደ ቴነች ሀገር የተባላለች ብዙ ተከታተለኛለች እንደዚህ አንተ ልጅ እየጠቁርክ ነው ምንድነው ጉዳይ ምናምን ያገሬ እንዲንዲ ነው እንደዚህ መኪናዬንም ሸጬ ያለኝን ሁሉ አውጥቼ ምንም አልሆነም በቃ መስፍንን አናግረዋለሁ ብላ ባሏን እንትን ስትለው መጥቶ እና ለምን ባልቻ ሆስፒታል አሁኑን ዋን ሄድም ማለ ሄድን ኦኬ አሳከመው ነበር ከዛ በቃ አልዳንኩም ከዛ ወደ ጣሊያን ለመሄድ በሱዳን ሊቢያ ገባው ማለት ነው ሄድክ ኦኬ እና እዛ ሰገባ ከኔ ጋር ሄዱት አሁን ወደ ጣሊያን ገብቷል ለኔ በረሃው ነው መሰለኝ ከመኪና እንደወረድኩ ወደኩ አመመ ወደኩ በቃ ራሴን ሳትኩ ስነቃ የቻይና ሆስፒታል ውስጥ ትልቁ ሆስፒታል ነው ግሉኮስ ምናምን ተሰክቶልኛል ከዛ አንዲት ልጅ የጎጃም በረንዳ ልጅ ናት እዛ ሊቢያ ነበር የምትኖረው በምን እንዳወቀች አላቅም ፎቶ አነሳችኝ ይመስለኛል የሄዱት ልጆች ነው የነገሯት ከመሄዳችን በፊት እሷ ያለችበት ሰፈር ነው ያረፍነውና ፎቶ ምናን አንስታኝ በፌስቡክ ላከችው በቃ መምጣት አለብ ተብሎ ተዋጥቶ ተላከልኝ ማለት ነው የሚገርምሽ ግን ልክ ከመሜ ስነቃ ቻይናው መጥቶ በአማርኛ ነው ያናገረኝ እውነቴን ነው ተሻለው እንድሜ ሲለኝ እንዴ አበሻ ነህ እንዴ እግዚአብሔር ይመስገን ስል አበሻ አይደለም ቻይናዊ ነኝ ግን ሳምባ ነቀርሳ 20 ምናምን አመት አከም ያለው አለኝ ወደ እንጦጦ ማለት ኦኬ ስለዚህ ለምዶታል ቋንቋው በቃ ደንብ ነው የሚያውቀው አ ተመልሼ መጣው ማለት ነው ህክምና ትንሽ አገኘ አዎ ፋታ አገኘ መከረኝ ምን መመገብ እንዳለብኝ ውሃ ብዙ መጠጣት እንደሌለብኝ ብዙ መንገድ መሄድ እንደሌለብኝ እንደዚህ አይነት ነገር መከረኝ አዎ ሙሉ በሙሉ አልዳንኩም እንጂ ምንድነው አሁን ያለህበት ደረጃ አሁን ትርጉሙንም አቆመሃል እየሰራ አይደለም እየሰራው አይደለም ትዳር መስርተሃል አይ አልመሰረትኩም በመሙ ምክንያት ከሴቶች ጋር ብዙ ለመዝለቅ እቸገራለሁ አዎ ምክንያቱ ምንድነው ቀንም ብዙ ያመላልሰኛል በተለይ ደግሞ በሽታው የሚያንገበግበኝ ማታ ነው ከሁለት ሰዓት ከሶስት ሰዓት በኋላ በቃ እንቀሰቀሰኛል በየ 15 ደቂቃው መመላለስ ነው ሁሌም እና በቃ እንትን አልኩኝ ምንድነው መፍቴ ያለው አሁን የውጭ ህክምና ቢገኝ አራት ሰርጀሪ ሰርታል ተሳካም የውጭ ህክምና አክሰሱ ቢገኝ ሰዎች ማገዝ ቢችሉ የመዳን እድል ለምን ያህል ነው ተብላ በጣም ጥሩ ጥያቄ ነው የጠየቅሽኝ አንድ ልክ እንደኔ የሚያመው የነበረው ሰው ባልቻ ሆስፒታል ነው የተገናኘ ነው እና ያ ሰው ባልቻ ሆስፒታል አልዳነም ነበር እዚህ ኮሪያዎች ሆስፒታል ታከመው ድኗል እዚህኛ ጋር ኮሪያ ኦኬ ኮሪያዎች ጎበዝ ናቸው በጣም እንደዛ ብሎኛል ወይ ላንድማርክ ወይ ኮሪያ ነው እና እድሉ ቢገኝ ደግሞ ህንድ በዚህ ነው በጣም ጎበዞች ናቸው ኦኬ አሁን ስለዚህ እሱም ያስፈልገ ሰዎች እንዲያግዙም ጭምር ያስፈልጋል አሁን ስራውን ቆመዋል ስራውን አቁሜ በጣም ትልቅ ችግር ውስጥ ነው ያለሁት ገን ይገርምሻል ያው ተከራይቼ ምናምን ነበር የምኖረው ተው ቤትሽ አዎ እና አሁን ደግሞ የምኖረው እንዴት መሰለሽ በፊት ፊልም ተርጉምለት የነበረ ልጅ እንደዚህ ፊልም እናምን ያከራይ ነበር አሁን ደግሞ ይሄ ቨርቹዋል የሚባል መጥቷል የውርርድ የቁማር ለሱ አከራይቶት እዛ ቤት ውስጥ ነው መተኛው ዝም ብለ ተዳብለ አዎ ማለት ቀንቀን ይሰራሉ ማታ ማታ እዛ ነው ማጥፍ ምንም መንግታም የለም ቤትም የለም ይራስክ የለኝ ያለኝን እንዳለ ካጣው ረጅም ጊዜ ሆኖኛል በስደትም በዚህም በሽታ ባዱኝ ከመጣው በኋላ ያው ሰዎች እንደዚህ ሲያዩኝ የታመምኩ አይመስላቸውም ያው ያጣው አይመስላቸውም ልብስ ጫማ የሚሰጡኝ መርካቶ የሚያቁ ልጆች ናቸው አሁን ለምሳሌ እኔ የምሬ ነው ልጅ መስራት የምችለው ባገኝ ራይድ
እንደዚህ ቀለል ያሉ ድርጅት ለምን ሽንቴ ሲመጣ ቶሎ ካልሽ ራስ ቆመ አዎ በቃ በጣም ነው የሚያስጨንቀኝ እና ይጀው ከተደጋገመ ሆስፒታል ነው መገባው እነተን ነው መያዛት ይችላል ጭራሽ ነው መቆጣጠር አልችልም እና አሁን አንዳንዴ አልፎ አልፎ እንደዚህ ለትርጉም መፎካከር አልችልም አዲስ ፊልም ሲመጣ ያው ብዙ ሰው ስለለመደ አሁን ርካሽ ማርገውታል እንደዛም ሆኖ አልፎ አልፎ ነው የሚወጣው አሁን ህንድ ፊልም እንደ ድሮ አይገበሰበስም አይገባም ዓለም አቀፍ ደረጃውን ጠብቆ የአሜሪካ ቦክስ ኦፊስ ውስጥ ይገባል አሁን የነሱ ፊልም እንደዛ ስለሚሰራ እሱን ራሱ ለመስራት አልፎካከርም ግን ድንገት ከተገኘው እዛ መተረጉምበት ቦታ ላይ አይላንድ ይዤ ነው መቀመጠው እንጂ በቃ አቆማለሁ አልችልም አዎ ብዙ ሰዎች ይነግሩኛል ስላንተ አቅም ስለምን ያህል በጣም በጥንካሬና በሙሉ ፓሽን ተሰራ እንደነበረ ሰምቻለሁ አመመው ስባራሱ በጣም ነው ያዘንኩትና ያው ተመልካቾቻችን አርቲስት ገነት ንጋት ዩቲዩብ ቻናል ላይ ነበር ምን ገኘው ያው ከጌታቸው ድሪባ ጋር ወይም ደግሞ ትርጉም በጌች በጣም በርካታ የህንድ ፊልሞችን እየሰራ በጣም ረጅም ጊዜ ቆይቷል ከሱ ጋር ጨዋታችንን ቀጥለናል ይቅርታ ሸንቼ በመጣ ከፈቀድሽልኝ አረ እሺ እሺ ጌቺ አይዞኝ አይዞኝ ወንድሜ እሺ ተመልካቾቻችን እንደምታዩት እንግዲህ በየመሃሉ 3 4 ጊዜ እንደዚህ ያቋረጠን እየወጣ ነው ያለው በጣም ነው የሚያስጨንቀው ከሱ ጋር ተቀምጦ ራሱ መስራቱ በጣም ነው የሚያስጨንቀው ምክንያቱም በየመሃል በጣም እያስጨንቀው ያቋረጠን ነው እየሰራ የነበረው እንደው ባካቹ ያው መቼስ ሰው ለሰው ነው ሁልጊዜ የሚያስፈልገውና ይሄን በወቅቱ በጊዜው በዘመኑ በጣም ትልቅ ስራ የሰራ ሰው ነው ይሄኛው ህመም ደግሞ ትንሽ ያስጨንቃል በየ15 ደቂቃ በየ20 ደቂቃ ሽንት እየመጣ መመላለስ ማለት በጣም ከባድ ነውና የትኛውን ቦታ ንጻነት የሚሰጥ ነገር አይደለምና እስቲ እንደው እያሰባችሁት እስቲ አንዴ ሰው ከተወለደ በኋላ እድሜው ይቀንሳል እንጂ አይጨምርም እሺ በሏ አንሱ በቃ ሁላችሁም ናችሁ አዎ በተለይ በ1990ዎቹ አካባቢ በርካታ በህንድ ፊልሞች ተዝናኑ የነበራችሁ ላይፋችሁን በደንብ ብዙ ትዝታ ያላችሁ በርካታ ሰዎች አላችሁ ትላንትና ሲያዝናናችሁ የነበረው ዛሬ ደግሞ ታሞ ወደ እናንተ ጋር እጁን ዘርግቷል ያው እንደምታውቁት ያው እሺ የፊኛ ጥበት ነው ያለበት የፊኛ ጥበት ደግሞ ሽንትን እንደልብ ለመስራት በጣም ከባድ ነው እንደልብ ውሃ አይጠጣም እንደልብ ረጅም መንገድ መንቀሳቀስ አለመቻል ረጅም ሰዓት መቀመጥ አለመቻል ምንም ከዚህ በላይ ኮ እንቅስቃሴያችሁ ሁሉ በእነኚህ በሶስቱ ነገሮች ውስጥ ነው ያለውና በዛ ጊዜ አብራችሁ የነበራችሁ ልባካችሁ አስቡት ይሄን ወንድማችን አሁንም ሽንቴን ሸልች የመጣው ለወጥቶ ነውና በጣም ያስጨንቃል በየመሃል አንዴ ሲለ በጣም ነው የሚጨንቀውና ልባካችሁ እናንተን ነው የሚጠብቀው ትላንትና ሲያዝናና የነበረው ዛሬ ደግሞ እናንተን እጅ እየጠበቀ ነው ያለውና ጌች መጣህና ግባ አይዞኝ አይዞኝ እናቁጭ አረ ችግር የለም ጌች ታንግዲያ በዛ ጊዜ የነበሩ ሰዎች ሁሉ አሁን እንዲያስቡ ያስፈልጋል እንዲያግዙ እስቲ የራስን ጥሪ ደግሞ አቀርብላችሁ ደግ ልቦች ድምጽን ቢሰሙና አሳክመው ወደ ስራ በመለስ ደስ ይለኛል ምክንያቱም ወጣቶኝ የሰውጅ ሳይ በጣም ነው ማዝነውና የተሸነፍኩት ደግሞ በበሽታ ነው እና ያው ያን የሚያቁኝ አሁን የሚገርምሽ አንቺ ቀደም እንዳልሽው ትርጉም በጌቾና ስለሽ እንዳልሽው ታክሲ ውስጥም በተለይ እንዲሳውራ በድምጽ ነው ለይተው የሚያቁኝና አብዛኞቹ ያኔ ቲኔጀር የነበሩት ልጅነታችን ያሳመርከልን ነው የሚሉኝ እንደዚህ ኤፍቢ ላይ ድንገት ፎቶ ይከተለቀቀ ልጅነታችን ያሳመረልን ይቀባበሉታል ያው ጥሩ ነገር ሰርተናል ብዬ አስባለሁ በወቅቱና ከዛም አንጻር ከሰባዊነትም አንጻር እኛ ኢትዮጵያን ደግሞ በመደጋገፍ እንታወቃለን ሰዎች ቢረዱኝ ቢያሳክሙኝ በቃ በጣም ደስ ይለኛል በጣም በህንድም ጥሩ ህክምና አለ ብለዋል እዛም አክሰስ ያላቸው መቼም ይኖራሉ ያኔ በዛ ጊዜ ዝናኑ የነበሩ ዛሬ ህንድም ይኖራሉ በመላው ዓለም ውስጥ ተበትነዋል ወጣቶቻችንና እናንተ ሁሉ ያያያችሁ ያላችሁ ይሄን ፕሮግራም እንድታግዙ ነው በዚያ አጋጣሚ መግለጽ መፈልገው ግጭ እርግጠኛ ነኝ ያግዙዋል ብዬ አስባለሁ የሚጨክን ኢትዮጵያን በጣም አይጨክኑ እና አሁን ቤት የራስ ቤትም የለም ቢያንስ በግልም ተከራይ ይኖር ካለም የራስ አንዳንድ እኮ ራሳችን መኝታችን ምናምን ቁቃችን እንዴ አለ አይደል በዚህ ድሜ ብዙ የተሟላ ነገር ያስፈልገናል እነኚ ነገሮች ሁሉ የለም ተዳብለን ነው የምታየው በቃ እንዳለ አጥቻለሁ ምን ይሰማል ሸጬ ምን ብዬ አሁን በጥገኝነት ነው እና በጣም ነው በቃ ማዝ ነው አግኝተሽ ደሞ ስታጪ በጣም ከባድ ይሆናልና አለው ላይ ደሞ ጤና ስታጪ በጣም ከባድ ነው እና እንደው ሮጥ ብዬ መስራት እንድችል እንዳልኩሽ ከልጅነቴ ስትራግል ሳረግ ነው ኖርኩት ስራ አልነቀም
ብቻ የጤና ጉዳይ ነው ያሸነፈኝ እና ያለኝን ሁሉ አጥቻለሁ ያለው ሁኔታ ይሄ ነው እንግዲህ ወንድ ልጅ ደግሞ በዚህ ደረጃ አግኝቶ ሲያጣ በጣም ይከብዳል እግዚአብሔር መልካም ነው እግዚአብሔር ነገሮችን ይለውጣል በያስባለሁኝ በጣም ያንተ ፌቨራይት ፊልም ከህንድ ውስጥ በጣም የምትወደው ፊልም ከህንድ ውስጥ ምንድነው ብዙ ናቸው ግን ዝም ብዬ አንድ ሁለት ነው ነፍስን በቃ አሁን ቱልሲ ላይ ተዋል ቱልሲ ላይ ተዋል አይቼዋለሁ አንቺንም አይቼዋለሁ ሳኔ ተባለው እኛ እኮ አናቆም ነበር ያኔ አንቺ አይደለሽ እግዚአብሔር ምን የማይሰማን ብለሽ አስተማርሽ ልጄ ዶክተሩ ለኛ ማሳወቁ ነው እንጂ ይሄ እግዚአብሔር ውሳኔ ነው በጣም ነው ያደነኩሽ እኔ ምንድነው ፊልሙን ስትሰሪው እኛ ምን መሰለሽ በእኛ ቋንቋ በእኛ ሰው ሲሰራ በጣም ተመቸን ኦኬ ያን ያው እና እኔ ደግሞ በጣም ያደነኩሽ ምንድነው እነቴን ነው ምልሽ ከስለሺ ጋር ያወራንበትን ነው ያንቺ ፊልም ሲኒማ ቤት ሰዎችን ጎትቶ አምጥቶ አሰልፏቸዋል እኔ በህይወቴ እንደዛ አላየሁም ነበር በኢትዮጵያ ታሪክ ለአማርኛ ፊልም ተብሎ ሰው እንደዛ ሲሰለፍ አላየሁም እና ለቲያትር አይቻለሁ ለቲያትር አይቻለሁ ለውጭ ፊልሞች አይቻለሁ እና እንደዚህ አላየሁም ነበር በዛ በጣም አውርተን በቃ አሁን አማርኛ ፊልም ቦታ መስመር ያዘ ብለ መስመር ያዘ በጣም ተመሳሳይ ፊልም በጣም ብዙ ሰው ያየው ፊልም ነው ለኔም ደግሞ ማስተርፒስ ሆኖ እስካሁን የቀጠለ ነው አብዛኛው ሰው 18 አመት ልጅ እድሜ በጣም ድንቅ ፊልም ነው የዛ ጊዜ ደግሞ እናንተ በጣም ገናችሁ ነበር አዎ ያኔ እኛ በጣም ታዋቂ ሆነ ታዋቂ ነበራችሁ ያኔ በጣም ሰሩ ነበር የምትወዳቸው ፊልሞች የምትወደው ያንተ የተለየ ፊልም ፒኬ በጣም ይመቸኛል ስቶሪው ምንድነው ስቶሪው አንድ ሰው ከማርስ ይመጣና እዚህ ምድር ላይ ካሉ ሰዎች ጋር መግባባት ያቀተዋል እና እዚህ ከመጣ በኋላ የሚያያቸው ነገሮች በጣም ግራ ያጋቡታል ምሳሌ ብጠቅስልሽ የሰው ልጆች ልብስ እንኳን የራት ለብቻ የሥራ ለብቻ የክት ለብቻ የመንገድ ለብቻ እያለ ነው የሚያወራው ግራ ገብቶት አው እሱ እርቃኑ ነው የሚመጣው እና ደግሞ ሃይማኖቶችን ለይቶ አቀምና እንዴት ሰዎች የተለያየ ሃይማኖት ይዛሉ አምላክ አንዱ ነው በሚል ጥያቄዎች ያነሳል እና ጥያቄዎች ያነሳና እንዶም ከመያነሳቸው ጥያቄዎች አንዱ ምንድነው ዝም ብሎ ይሄድና የኢንዱ ቤተ መቅደስ እሱ የሚመለስበት ሪሞት ጣፍቶበት ሪሞት ጣፍቶብኝ ነው ሲል ሰዎችን ጸልይ እሱ ቆይ ሰጣል ይሉታል እና የኢንዱ ቤተ መቅደስ ሲሄድ ኮኮናት ሰንደል ምናምን ተይዞ ነው የሚሄደው አዎ ያንን ይዞ ይሄዳል እና የሁሉንም ሃይማኖት ለለምንና አንዱ ይሰማኛል በሚል ነው ያንን ከይ ሞክራለ አዎ እና ያንን ኮኮናት ምናምን ደግሞ ቤተክርስቲያን ይዞት ይሄዳል የካቶሊክ ቤተክርስቲያን ኦኬ እዛ ደግሞ እንደ ባዕድ አምልኮንም ቆጠረው አዎ ኮኮናት ሰንደል ምናምን እንዲያረግ እንደ ባዕድ አምልኮ እንዴት አንተ እዚህ እንይዘት መጣለ እሱ ተሰቅሎልህ ሲለው መች ይለዋል ከዛሬ 2000 ዓመት በፊት ሲል እኔ እኮ ታዲያ ዛሬ ነው የመጣሁት ኮሜዲም አለው በማስተማር አሁን ፊልሙ ሰሜን አሜሪካና ቻይና ውስጥ በሽያጭ አንደኛ ነበር። እንገም ነው በጣም ጥሩ። ፒኬ የሚለው ፊልምና የዛው አክተር አሜሪካን ይባላል። በአድናቂዎቹ ዘንድ በቦሊውድም ዘንድ ሚስተር ፐርፌክሽኒስት ነው የሚባለው። አክተሩ አውና በሁለት አመት አንዴ ነው አንድ ፊልም ይሰራው ወይ በአራት አመት አንዴ። አንዴ ሲሰራ ታዲያ የሚያስተምር ፊልሙ ትምህርት ቤት ነው ያሉት ቻይኖች። ትሪዲየትስም የሱ ፊልም ነው። ገጅኒ በተለይ በጣም ሞዶ ፊልም ነው በጅረንጊ ባይጃንም ደግሞ እንደዚሁ የሞዶ ፊልም ነው በሏ ፎቶውን አንሱ ሰላም ጌቶች ሰላም ከዚህ በተጨማሪ ደግሞ አምስት ጥያቄዎች አሉኝ ለሚቀርቡ ጥያቄዎች ላንተ አምስቱን ጥያቄዎች ትመልስልኛለህ ጥያቄዎቹ ምንድናቸው በህይወት ይቅርታ መጠየቅ የምትፈልገውና ይቅርታ ማድረግ የምትፈልገው ሰው እንደዚሁ በግርጅፉ የበደልኳቸው ካሉ ይቅርታ ቢያርጉልኝ ደስ ይለኛል ምክንያቱም ትክክልም ሰራለሁ አሪፍ ነገርም አረጋለሁ ብለሽ ሰዎችን ልታስቆጪ ልታስከፊ ትቻለሽ ከዛ አንፃር እንደዚህ አይነት ካለ በተፈጥሮ የምን አይነት ሰው መሰልኩሽ ግልጽ ነኝ ያየሁትን እዛው ነው እና ልጥፍነ አዎ እና በዛ ምክንያት በፊት በጣም ከብዙ ሰው ጋር ቀያየም ነበር ስተት ሆኖ ሳይሆን ፍለፊት እንደውም ሰው ሲታማ ሰው ይጣራና ይነገረው እንጂ እንዲሚባል ነገር የለም ደውልለታለሁ ምናምን ሁሉ ላይ ኃይለኛ ነበርክ በቃ አው እንደዛ ፋራ ነኝ ተማረግም ታቆቀውና
ሌላም በደል ፈጽሜ ከሆነ እነዚህ ሰዎች ይቅርታ ቢያርጉልኝ ደስ ይለኛል። ይቅርታን በጣም ከመውደድ የተነሳ ስለ ይቅርታ ማድረግና ይቅርታ ስለመጠየቅ ብዙ አነባለሁና ቻድ ከሱዳን አጠገብ ያለ ሀገር በጣም ምስኪን ሀገር ነው በኢኮኖሚ ግን ይቅርታ በመደራረግ አንደኛ ናቸው እና አልሙሰባ የሚባል ባህል አላቸው። ይሄ አልሙሰባ ምንድነው ብሎ አንድ ፈረንሳዊ ቱሪስት አልሙሰባ ሲሉት ሰላምታ መስሉት እሱም አልሙሰባ እዛ ሰላም አለይኩም ደሞ ሲሉት አልሙሰባም ይሄም ተምታታበት አይደለም አልሙሰባ እንኳን ይቅርታ ነው። ኦኬ ምንም ያላረገኝ ሰው ይቅርታ ይጠይቀኛል ሲል አው እዚህ ሀገር እንደዚህ እስቲ አስረዱኝ ብሎ በደንብ ሲያጣራ ያው ጥናት ይሰሩ ይላል። አዎ ጥናት ሲያረግ አንድ ቤተሰብ ጋር ነው ሄደው እና አባወራው ባላብት ነው ወደ ቤቱ ሲገባ ሰራተኛውንም ዘበኛውንም ልጆቹንም ሚስቱንም አልሙሰባ ብሎ ይቀመጣል። ይቅርታ በየቀኑ ማለት ነው በየቀኑ በተገናኙ ቁጥር ይሄ በጣም መለመድ አለበት ይሁንት የእውነት እራት በልተው ምን ብለው ከጨረሱ በኋላ ደግሞ ሊተኛ ሲል አሁንም አልሙሰባ ይቅርታ ነጩ አልቻለም ጠየቀው። ይሄ በጣም በዛ አስመሳይነት አይሆንም ምንም አላረክም አይቻል ትንከባከባቸው ነበር እንደውም ምግብ ሁሉ ያቀርብከላቸው ነበር አሁን ደግሞ ለምንድን ነው ሲለው ምናልባት በእንቅስቃሴ በድርጊቴ ልጆቼም ሚስቴም ሰራተኞቼም በሽቀው ሊሆን ይችላል ገብቼ በተኛውበት ብሞት ለፈጣሪ ምን መልስ ልሰጠው ነው ስለዚህ ከወዲሁ ይቅርታ ጠይቄ ልተኛ ብዬ ነው። በጣም ትክክል ነው። ዋው መልመድ አለብን። በጣም መልመድ ሁላችንም መልመድ ያለብን ነገር ነው። ፍቅሬን ሳልገልጽላት ወይም ሳልገልጽለት ማለፍ የለብኝም የምትለው ሰው አለ? እኔ እንዳልኩሽ ፋራ ነኝ የምልሽ ለምንድን ነው የተሰማኝን ስለምናገር ወይ ደግሞ ይሄንን ነገር መናገር ነበረብኝ ማለት ስለሌለብኝ ተናግሬ ነው እና ማልፈው ያፈቀርኳትን ያው ነግሬያታለሁ። እንደምታፈቅራት ተለያያችሁ በመሃል? በመሃል ተለያየን። በዚህ ኬዝ በህመመ በበሽታው ምክንያት ነው። በበሽታው ምክንያት እንዶም እሷ እኔን ለማገዝ አረብ ሀገር ሁሉ ሄዳ ነበር ለማሳከም። በቃ ያኔ ትንሽ ሳንቲም አለኝ ግን እንዳልኩሽ አልታወቀም በሽታው ዝም ብሎ መድኃኒት ነው የምውጠው ምናምንና ረፍት ደግሞ አበዛለሁ ከዛ አንጻር እንደዚህ ተባብረን ምናምን በሚል ተነጋግረንም እንደዚህ ልታገዘኝም ወከራለች። በዚሁ በሽታ ምክንያት ነው ከሷም ጋር የተለያየ ነው። አዎ ሌላም ልቀርብ ያልቻልኩት ማለት ነው። ኦኬ ደነገጥክ በዚሁ? አዎ እና ደግሞም ለሊት በቃ ከሴት ጋር ተኝተሽ አስሪስ ትመላለሽ። አዎ ያስጠላል ማለት ይከብዳል። ወንድ ቦታ ትንሽ ይከብዳልና እንደ ወንድ ነው ግን እሱ ምንም ማድረግ አይቻልም። ከዛ አንጻር በቃ እንደዚህ ነው ሳልናገር አላልፍም። አፈቅ ወድሻለሁ ወዳለ ለማለት በቃ በደንብ ሁሉንም እናገራለሁ። አሁን መግለጽ አለብኝ የምትለው ካለ ብዬ ነው። አሁን በዚህ ሰዓት የለም የለም። ይሄን ነገር ሳልፈጽም በህይወት ማለፍ የለብኝም በፍጹም ላልፍ አይገባም ይሄን ነገር ሳላደርግ ብለ የምትለው ጉዳይ አለ? ያው አቅሙ ስለሌለኝ ነው እንጂ በጎ አድራጎት ውስጥ መሳተፍ ደስ ይለኛል። ሰለማንንም የምወደው በዚህ ነው። ኦኬ በበጎ አድራጎት ነው? አዎ ማለት አባቱ ደራሲ የነበረ በጣም የሀብታም ልጅ ነው እና ከቤተሰቡ ደግሞ ተወዳጅ ልጅ ነው። ከአክተሮችም ሴቶች እሱን ነው የሚያፈቅሩት። በጣም ቆንጆም ነው ግን በቃ ልቡ ስስ ነው። በጣም ይራራል፣ በጣም ይረዳል እና 90% ነው ከገቢው እርዳታውን የሚሰጠው። በፊት ብዙ ፊልም አይሰራም ነበር። ፊልሙንም እጥፍ አረገው። ስዕል ይስላል፣ ቅርጻ ቅርጽ ይሰራል። የፋሽን ዲዛይነር ነው፣ ፕሮዲውሰር ነው፣ ድምጻይ ነው። ይህን ሁሉ ሰብስቦ 90% ለበጎ አድራጎት ነው። በጣም ትልቅ ነገር ነው። ከዛ አንጻር ነው በጎ አድራጎት ላይ ብሳተፍ ደስ ይለኛል። ይሄን ጉዳይ በመፈጸሜ በማድረጌ አይጸጽተኝ የምትለው ጉዳይ አለ? ፊልም በመተርጎሜ እኔ ደስተኛ ነኝ፣ ያው አይጸጽተኝም። ምንድን ነው የለልሽ የቻልኩት፣ ብዙ ሰዎች ህንድም ፊልም ዝቅ አድርጎ የመገመት ባህሪ ያላቸውና አንቺ የፊልም ባለሙያ ስለሆንሽ ያው ጠንቅቀሽ ታውቂዋለሽ። አንዳንድ ከፊልም ባለሙያዎች ጋር ብዙ ጊዜ እገናኝና አወራለሁ። ለምሳሌ ቢኒያም ወርቁ እንገናኝ ነበር። በፊት ሻይን ጠጣ ነበር ፒያሳ እና እናወራለን ስለ ፊልም። ህንድ ፊልም መሰራት ከጀመረ በኢንዱስትሪ ደረጃ ዛሬ 120 ዓመት ሆኖታል። ረጅም ዓመት እኮ ነው። በጣም እንግዲህ ጥራቱን አይተሸዋል፣ ካሜራውን አይተሸዋል ከነ ጉድለቱ ማለት ነው። እና ህንድ ፊልም እና እኮ እንደዚህ ይባል ነበር ቲቪም ላይ ቀርቤ ያኔ በ98 አስታውሳለሁ።
ማብራሪያ ሰጥቼ እንደውም እንዲምዩ ሰዎች መተው ቢጠይቁኝ ደስ ይለኛል ብዬ በሬዲዮም ብዙ ነገር ይታም ከዛ ጊዜ ወዲህ ግን ቀረ። እኔ አሁን ቱልሲን ያንቺን አደንቃለሁ ያልኩት እዚህ ሀገር ባልተሟላ ሁኔታ ራሱን እንደዛ መስራት እኔ እንጃ በጣም ከባድ ነው። ይሄን ሰርቶ የሚያክሰው ነው የሚረዳው። እነት ነው አንዲስ ማለት ደግሞ ከአንድ አንግል አይደለም የሚቀረጸው ተደጋጋሚ አዎ ከዛ አንፃር ነውና እንደ ፊልም የሚናቅ አይደለም። ጉድለቶች ግን አሉት። ሁሉም ስራ እኮ ጉድለት አለው ስለተባለ እና ይሄንን በመስራት ያለች አይጸጽተኝም። ሌላ መጨረሻ ይሄን ጥያቄ መጠየቅ አለብኝ። ጥያቄ አለኝ ለግለሰብም ለመንግስትም ለጓደኛም ለምንም ሊሆን ይችላል ዋቴቨር። ይሄን ጥያቄ መጠየቅ ፈልጋለሁ። ለምንድን ነው ይሄ ሆነ የምትለው ጉዳይ አለ? አዎ ፈጣሪን ቀድም ነግሬሻለሁ። መች ነው የሚጎበኘኝ? እስከዛሬ ድረስ ብዙ ተንገላታው ሳይታወቀልኝም በጣም የሚገርምሽ እኔ ይጎዳኝ የነበረው ነገር አሁን እንኳን እየታወቀልኝ መጣ። እንደዚህ ፌስቡክም ላይ በተለያዩ አጋጣሚዎች እንዲ ሚዲያዎችም ላይ እንደታመምኩ ሰው እየሰማ ሲመጣ እንደዚህ እንዴ አንተ እንዴ አልነበርክ መኪና አልነበረ እንደዚህ ምን ውጭ ሀገር ሄደ እንደዚህ ሊቢያ ነው ደርሼ የመጣሁት እንግሊዝ ነግጄ የመጣሁ ነው መስላችሁ? አዎ ሰው እና እንደዚህ ስለዚህ ነገሮች አዎ ይሄን ይሄ ነገር ይጎዳልና ይሄን ባይጠይቁኝ ምናልባት ግጭ የመጨረሻ የምትለው የምታስተላልፈው ነገር ይኖርሃል? ፕሮግራማችን ከመዝጋታችን በፊት መጨረሻ ላይ ፊልም ላይ እንደምለው እንደተለመደው ኢትዮጵያን እግዚአብሔር ይባርካት እላለሁ። ከዛ ውጪ አገራችን ኢትዮጵያን እግዚአብሔር ሰላም ያርግልን። ምናልባት ሰዎች ማገዝ ከፈለጉ ስልክ አድራሻና አካውንትን 0911 14 82 17 ነው። የባንክ አካውንቴ ንግድ ባንክ ነው፣ ኢትዮጵያ ንግድ ባንክ 1 2 2 9 9 5 9 1 2 7 ነው። ዩቲዩብ የመክፈት ህልም አለህ የሚል ነገር ሰምቻለሁ። ጀምርሃል ወይስ? ቲክቶክ ነው የጀመርኩት። አሁን ዩቲዩብ ደግሞ መንገድ ላይ ነኝ። ምንድን ነው ያሰብኩት በዩቲዩብ ለመስራት? በዩቲዩብ ላይ ስለ ቦሊውድ ዜናዎች አንድ 120 ዓመት ነው አላልኩሽም? ከምን እንደተጀመረ እንዴት እንደሆነ በሙሉ ማብራሪያ፣ ስለሚወጡ ፊልሞች ምን ያህል በጀት እንደወጣላቸው፣ ምን ምን ማቴሪያል እንደተጨመረ፣ ከበፊቱ በምን አይነት ዳይሬክተር እንደሆነ፣ የትኛው ዳይሬክተር አሪፍ ነው፣ የትኛው ደካማ ነው፣ የትኛው ፕሮዲውሰር ገንዘብ በደንብ ያወጣል፣ የትኛው አክተርስ ምን ያህል ያገኛል፣ ችሎታው እንዴት ነው የሚለውን አሁን ስለ በጎ አድራጎቱ አውራን አይደል? ያውቃሉ ተመልካቾች። ግን ዲቴል ደግሞ ለምሳሌ 90% ከሚሰጠው ውጪ አንዳንድ ዶክተሮች ሰው ይልካሉ ቤቱ። እሱ ካገኛችሁት በቃ ታከማችሁ። ኦኬ። ከዛ ሲወጣ ካገኙት የዶክተሮቹን ፊርማ ያውቃል። ይሄ ከሆነ ፎርጅድ አይደለም ብሎ ወዲያው ህክምና ወዲያው እንትን የሚላቸው እነዚህ እንዴት እንደሆኑ በቪዲዮ የተደገፈ በደንብ ፕሮዳክሽን ሰርተ ማቅረብ ነው የምትፈልገው። አሪፍ። እግዚአብሔር ካንተ ጋር ይሁን። አሜን። በተሰውም ተመልካቾቻችንም ያግዙሃል ይረዱሃል ብዬ አስባለሁ። ኢትዮጵያንም ኤርትራውያንም በመላው ዓለም ያላችሁ ሁሉ ዜጎች እንደምታግዙ ተስፋ አረጋለሁ። ምክንያቱም በሱ ትርጉም ስራ ላይ አጠገቡ ሆናችሁ ብዙዎቻችሁ አልፋችሁ ትላልቅ ሰዎች ሆናችኋል እና እጃችሁን ዘርጉለት። ያለውን የሰጠን ፎጋ ይባል የሚላል ያላችሁን ያቅማችሁን የእጃችሁን እጃችሁ ያለ ትንሽም ትልቅም ከፍም ዝቅም ያለ ሳንቲም ሊሆን ይችላል። ለሱ ሲመጣ ትልቅ ቀዳዳ ስለሚሸፍንለት እባካችሁ እጃችሁን ዘርጉ ብዬ መጠየቅ ነው የምፈልገው። አርቲስት ገነት ንጋቱ ነበርኩኝ። ከጌታቸው ድሪባ ጋር ወይም ትርጉም ጌች ጋር አብረን ቆይተናል። ለዛሬ ከእሱ ጋር አብረን ነበርን። ሰላም ሆኖልን። ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎች ያለባችሁ፣ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ ፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛችኋለን፣ እናቀርባችኋለን። በተጨማሪም የገኒ ቤተሰብ ሪያልቲ ሾውን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ ማኔጅ ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ እንጠይቃችሁኛል እና እንዳማከራችሁ ትፈልጋላችሁ። ያማከርኳችሁም አላችሁ።
እንደዚሁም ደግሞ ነገሮች ሲስተካከሉ አማክራቻለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ እንዴት ቤተሰብ ማሳደር እንደምትችሉ እንዴት ከልጆች ጋር መቅረብ እንደምትችሉ ልጆቻችሁ ላይ ትምህርት ላይ እንዴት ፎሎ ማድረግ መከታተል እንዳለባችሁ የተለያየ ምክር ሳልፍ ሰጣችኋለሁ። ደውሉልን በቴሌግራም እና በዋትስአፕ አድራሻችን አሳውቁን እናማክራለን። ስማ ከተቀበረ በኋላ ስቆፍር አልገኝ እንዴ ጋሺ ከተበላሽ ምን ይደረጋል? መጀመሪያ የማይበላሽ ሆኖ መቅበር ነው? እናንተ ምንድነው የምትቀብሩት? ሀብት ነው። ሀብት? ሀብቱን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው። ለዚህ ደግሞ UF ትሬዲንግ የሚያመርታቸው ከንጹህ ኮፐር የተሰሩ የኤሌክትሪክ ኬብሎች የመጀመሪያ ምርጫው ይሆኑ። UF ኤሌክትሪክ ኬብል በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል። UF ኤሌክትሪክ ኬብል ባለ 1.5 ባለ 2.5 ባለ 4 እና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን። የተስማሚነት ምዘና ማረጋገጫ አለ። UF የኤሌክትሪክ ኬብል ከUF ትሬዲንግ PLC በሁሉም የኤሌክትሪክ መደብሮች ያገኙናል። UF ኤሌክትሪክ ኬብል